አሁን እናንተ ካልፈራችሁ ሁለት እንዴ ሁለታችሁም ካልፈራችሁ ሞራል የሄዱበትን ቃላት ያልፋል፣ ደረጃውን ያልፋል። በዚህ ደረጃ ከሄድን ደግሞ በጣም የምንወጣው ብዙ ነገሮች እዚሁ እንወራረዳለን ላይ ብላይ እንጂ ከእንዳንቺ ግማት እረፊ ጃን ከጫ አስደብርሻለሁ እንዴ? አረ ቆይ ደግሞ ድግማ ምን እዚህ ከአንቺ ጋር ደግሞ እንወራረዳለን ምናምን ትላለች ኮተት ኩዩ አረገችኝ። አንተ እንደ አፍን አትክፈትሽ፣ አውቃችሁ ነው ግን አይደል? አረብለጥ ምናምን አይደል? ምንድን ነው እየሳስባችሁ? አሁን ቅታገልሽ በጣም ነው በቃ። ጃኒ ረፊ በቃ ምንም አላልኩሽማ። ስታገሰሽ እየፈራሁሽ እየመሰለሽ እኮ። አይ ምንድን ነው ምትም? ለምንድን ነው የምትፈራኝ እንዴ? እኔ ምን አደርጋለሁ? እየታገስኩሽ ነው እንጂ ፈርቼሽ አይደለም። አስደብርሻለሁ ካወራሁ እኮ ከማስደብርሽ ብዬ ነው ዝም የምለው። ሰው ዝም ሲልሽ ደግሞ አንቺ እየፈራሽ ነው። ዝም በል አሁን። ለምን ዝም አትልምሽ? በቃ ዝም ስል ለምን ዝም አትልም? አትጩይ፣ ጮኸሽ ዝም አይደለም። ቀስ ብለሽ ዝም በል በይኝ። ቀስ ብለሽ ዝም እላለሁ። ግን እኔ የምላችሁ ከዚህ ስትሄዱ ሁለታችሁም ከቻላችሁ ጸበል ሂዱ። እሺ እግዚአብሔርን። አይ ጂጂ ጌታን በጣም አንቺማ በደንብ ያስፈልግሻል። አንቺ 14 ጂጂ በጣም እንትን አንዴ ሰው ሲናገረኝ ቶሎ እረሳለሁ፣ ግን አየር ላይ በጣም ነው የሚደብረኝ ጌታ። ልክ አይደለሽም። ይሁን ነገር ተናግረሻል። እኔ ራሴ ሰጥቼሻለሁ አይባልም። ጃን ጸበል፣ እሺ ጸበል ሂጂ። ልክ አይደለሽም። አንቺ እንደዚህ አትበይ። ምን ሆነሽ ነው እንዴ? የተናገረውን ነገር እየሰማሽ አንዴ ላይ ብለ አንቺ ነሽ መጀመሪያ የተናገርሽው አንቺ ነሽ። አይ ተቃጥያለሁ፣ በቃ አናዱኛል። ለምንድነው ፑሽ ተደርጎ የማይወጣው የማይቀጣው? አረ እንደዚህ አይባልማ። አንቺ በቃ ቻው፣ ጸበል ሂጂ። እሺ ጸበል ሁለታችሁም፣ አንቺ 14 እሱ 7 እንትን የለም ጸበል ወይ ደግሞ እንትን አስገባሻለሁ ጸባይ ማረሚያ እዛ። ጭራሽ ኒውዬር ነው ተው ስትባሉ አትሰሙም። አንደኛ ኒውዬር ነው፣ ሁለተኛ ከዚህ በኋላ አብርጅ። ግን የእሱ የሚታይሽ በእናትሽ፣ እሱ የሚለው ያንቺ ነው የሚታይ። ፒስ ፒስ በቃ እኔ በጣም ተናድጃለሁ ጌታ። አንበሳ ተሸሊፈሽ መጣሽ መተሽ እኮ ነው እዚያውን የምትጮሄብንኛል። ጨጓሬ እሺ በቃ ቻው፣ ደህና ደሪ። አትጫወችም? ምን ልጫወት? እሺ ሄደሽ ተጫወችና አንበሳሽን በእልህ ስትናደጅ በደንብ በቃ ፑሽ አድርገሽ አንበሳሽን አስመልሽ፣ ይወጣልሻል። በቃ እየተጣጠ አይቀጣም እኮ ለዛ እኮ ነው ሳሸንፈው አይቀጣም እንዴ። የሆነ ነገር ሳደርግ ደግሞ እንትን አይልም፣ ምክንያት ይፈጣጥራል እንዴ። ኖ በእልህ ከሌላ ሰውም ጋር አስመልሽ። ስንት ጥዬ ወጣሁ ስንት ጥዬ ገባሁ እንዴ? ለምን ማለት ነው? በቃ አልመጣም። ትኬቴን እናቴ ቀን እንኳንም አልቆረጥኩኝ። እናንተን ተማምኖ ትኬት መቀኔ ሜን ተመኘ። እግዚአብሔር ምስክሬ ነው። ምን ተመኘ? ወንድ ምን ወንድ ወንድ ብሆን ወንድ ሁኜ ተፈጥሬ ቢሆን ለምን ቻው በቃ በውጭሽ ቻው። እንዲህ ማታለው አበቦክስ እንዲቅ እንዲህ አድርገሽ እንዲህ እንዲህ እያመታሽ ለምንድን ነው? እልህ ግን አለብሽ። እንትን ሄደሽ በጣም እልህ አለብኝ ጋይስ፣ በጣም ስፖርት መስራት አለብሽ። እግዚአብሔር ነው የምላችሁ፣ እኔ እንደኔ እልህ ያለበት ሰው የለም ጭራሽ። በጣም እልህኛ ነኝ፣ ግን ስፖርት ሰሩ ነገር እረሳለሁ። አሁን ነቅዬ ወጥቼ ቢሆን እኮ አይከነክንኝም ነበር፣ ገባችኋ? ግን በቃ የተናገረኝ ምንም አልወጣልኝም። ለዛ ነው አንቺም ተናደድሽ። ደግሞ አንበሳ ተመልቼ የመጣሁት በጣም ተናድጃለሁ ጌታን፣ በጣም በጣም ተናድጃለሁ። ቻው በቃ ጂጂዬ፣ ይመችሽ የእኔ እናት፣ እወድሻለሁ። ዊ ላቭ ዩ። አንበሳውን አስመልሽ ሂጂ ነው። እናንተ ናችሁ ያናናቃችሁ። ሶሪ ሶሪ ያላችሁ አታናንቁ፣ እናንተ ሰው አታናንቁ።
ምንድነው እኔ እኔ ምን አደረኩት? እሺ ላክ ለበሉት ለላክ ለበሉት እሺ ካላከለው እኔ አስ እኔ እንዳስደበርኩ ሲሆነ ስሜት ከተሰማችሁ ብለዋል። አቆላ ላክ ለበሉት ባክ